No. ሄሎ ደህና ዋልሽ ነው? ምን ሆና ነው ማስተው? እንት ማን ሰላማት የለችም ታጠግም? አዎ ወጣ አለሽ አይደል? እየሰማሁት አይደል? እየሰማሁሽ። ወጥ እየሰራሽ ነው? እና ምንድን ነው ማትነጋገሪ? ሳንጣላ ከእንትና ፖሊስ አንደስ ነገ ጧት አምጪ እ? አራት መቶ ብር ባለ እና ግን ትወደኛለህ? አንቺስ? 11 ሰዓት ላይ ደውልልኝ። ምንድነው? እንቅልፍም ቢያለኝ። እኔን ያዳፋይ ነው። ትንሽ አዋራ? ለሊት እኮ ነው። በቃ ቻው። ሄሎ? አረ ምንድነው? መተኛትህን ለማረጋገጥ ተኝቻለሁ። ደህና ደሮዲ። ሆ ሄሎ በህግ አምላክ ብያለሁ። አላስተኛልኩ ሆዴ። አረ ሹሩ ይያልሽ ነው? በቃ ይቅርታ። ለዚሁ ነበር የደወልሽው? ናፈከኝ። ሄሎ ገና ካሁኑ? ለመጨረሻ ጊዜ ሆዴ። ምን ቀረሽ? እሺ በጣም ወድሃለሁ። አቃለሁ። ሌላው ነገር ሲነጋ ያደርስም። አንድ ዘፈልቃብስ ተነስቼስ ክስታ እንደሌለሽ ነው? ታሳዝናለህ። እሺ አረ ዘጋቸውና አረፈ ግን